የህንፃ መሳሪያዎች አቅርቦት እጥረት፣ በብረታ ብረት የዋጋ ንረት፣ እንዲሁም በአቅራቢያው ጥራቱን የጠበቀ የግንባታ እቃ እንደልብ ባለመኖሩና ባለመዘመኑ ምክንያት ብዙ የስራ ጊዜውን አባክኖ ቤት ለመስራትና ህንፃ ለማነጽ ግራ ተጋብተዋል። ሳሊ የህንፃ መሳሪያ መሸጫ ጥሩ መፍትሄ አለ። አዎ፣ ብረት የጠንካራ ዘመን ተሻጋሪ ግንባታዎች መሰረት ነው። ለዚህም ግንባታውን በምን እናግዘው ይሉታል? ሳሊ ፌሮና የግንባታ እቃዎች አቅራቢ፣ ፍላጎቶን የሚያሟሉ ጥራትና ጥንካሬ ያላቸው በዓለም አቀፍ ደረጃ ዘመናዊ በሆኑ በህንፃና በድልድዮች ስራ ላይ ተመራጭና ተወዳዳሪ የሆኑ የጥራትና ምዘና ፈተናን በተግባር ያለፉ ቱርክ፣ አቢሲኒያ፣ ብራዘርስና ኢስት የመሳሰሉ ከ8 ሚሜ እስከ 24 ሚሜ ውፍረት ያላቸው የፌሮ ብረቶች እስታፋና ሽቦ እንዲሁም ማንኛውም አይነት የእንጨትና የቆርቆሮ ምስማሮችን ያቀርባል። እንግዲህ በማንኛውም ሰዓት ለህንፃው ግንባታ የህንፃ መሳሪያ በተለይም ፌሮና ብረታ ብረት ቢያስፈልገው ሩቅ ሳይጓዙ ብረቱ ከሚመረትበት ፋብሪካ ደጅዎ ድረስ እናቀርባለን። ሳሊ ማለት ጥራት ያላቸው ለግንባታው አስተማማኝ የግንባታ ፌሮዎችና እቃዎች መሸጫ ነው። ሲፈልጉን ከስር ባሉ ቁጥሮች ሳሊ ብለው ይደውሉ። ጥራት ያላቸው የግንባታ ብረት ከፈለጉ መምጣት ያለቦት ወደ ሳሊ ፌሮና የግንባታ እቃዎች መሸጫ ነው። አድራሻችን አላባ ቁሊቶ ከተማ ልማት ማህበር ህንፃ ግራውንድ ቁጥር 1። ዛሬ ደውሉ 0910691310 0979797913 ሳሊ የህንፃ መሳሪያዎች መሸጫ ድርጅት።